ለሪሰርች ለመመረቂያ ጽሁፍ እንዲሁም ለአርቲክል ሪቪው የሚያግዟችሁን AI ቱሎች በፓርት 1 ሰርችላችሁ ነበር። አሁንም ፓርት 2 ነው ይዤላችሁ የመጣሁት። ከዛ በፊት ግን ለዩቲዩብ ቻናላችን አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም በጊዜ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የኖቲፊኬሽን አንሳይን ተጫኑ። ሀሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን። አብራችሁን ቆዩ። የመጀመሪያው AI ቱል wordten.com ይሄን ጉግል ላይ ሰርች አድርጉ። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ኦፕን ዚስ ዋን ጌት ስታርትድ የሚለውን ይሄን ክሊክ ታደርጋላችሁ። ኮንቲኒው ዊዝ ጉግል በጂሜል አካውንታችሁ ሎጊን ማለት ይጠበቅባችኋል። በጂሜል አካውንታችሁ ሎጊን ካላችሁ በኋላ እንደዚህ አይነት ሆም ፔጅ ታገኛላችሁ። ይሄ ምንድነው የሚያደርግላችሁ? ሪራይት ያደርግላችኋል ኢፍ ዩ ሃቭ ኤኒ ፕላጃሪዝም ካለበት፣ እንዲሁም ደግሞ ጀስት ሳመራይዝ ያደርግላችኋል። ከፈለጋችሁ በጣም አሳጥሮ ሳመራይዝ እንዲያደርግላችሁ ማድረግ ትችላላችሁ። እንዲሁም ደግሞ ትንሽ ከሆነ የያዛችሁት ዶክመንት ወይም ደግሞ ኮንተንት ምን ማድረግ ትችላላችሁ? ኤክስፓንድ ማድረግ ትችላላችሁ። ለምሳሌ ግማሽ ፔጅ ከሆነ ወደ 1 ፔጅ ወደ 2 ፔጅ ሊያሳድግላችሁ ይችላል። ሶ ሳመራይዝ የምታደርጉትን ዶክመንት አይዘር እዚህ ጋር ኮፒ አድርጋችሁ ፔስት ማድረግ ትችላላችሁ፣ ወይም ደግሞ አፕሎድ ቱ ሳመራይዝ እዚህ ላይ ይሄኛውን ክሊክ አድርጋችሁ ዘን ከኮምፒውተራችሁ ፋይላችሁን ታመጣላችሁ። አፕሎድ ፒዲኤፍ ፋይል፣ ኢምፖርት ሊንክ፣ እንዲሁም ደግሞ ኮፒ ኤንድ ፔስት ማድረግ ትችላላችሁ። 3 አይነት ኦፕሽን ይሰጣችኋል። ለምሳሌ ይሄኛውን ክሊክ አድርጋችሁ ዘን እዚህ ጋር ዶክመንታችሁን ሰሌክት አድርጋችሁ ልክ እንደዚህ ኢምፖርት ታደርጉታላችሁ። ወይም ደግሞ ጀስት የምትፈልጉትን ልክ እንደዚህ ኮፒ ወይም ደግሞ ሰሌክት አድርጋችሁ ዘን እዛ ላይ ወስዳችሁ ፔስት በማድረግ ፓራፍራይዝ ወይም ደግሞ ሪራይት እንዲያደርግላችሁ ማድረግ ትችላላችሁ። እዚህ ላይ መቀየር ያለባችሁ ነገር ካለም እንድትቀይሩ ይጠይቃችኋል። ከታች ያለው ጀስት ሪራይት ያደረገው ነው። አጻፍ እንዲጽፍላችሁ ይሄን ክሊክ በማድረግ ፎርማል ማድረግ ትችላላችሁ። ነገር ግን አንደኛ የኛው ፓራፍራይዝ የሚለው እጅግ በጣም ይጠቅመናል ከፕላጃሪዝም ፍሪ ለማድረግ and also if you have any grammar error ካለበት እዚህ ጋር ልክ እንደምታዩት ክሊክ እያደረጋችሁ ማስተካከል ትችላላችሁ። እንዲሁም ደግሞ ይሄን ኤክስፓንድ ማድረግ ከፈለጋችሁ ጀስት የኛውን ኤክስፓንድ በማለት ሜክ ኢት ሎንገር ወይም ደግሞ ቴክስቱን ማብዛት ትችላላችሁ። በተለያየ ኤክስፕሌኔሽን ኤክስፓንድ ያደርግልናል። እንዲሁም ደግሞ ይሄን እንዲያሳጥርልን ኦር ሳመራይዝ እንዲያደርግልን ከፈለግን ሾርተር በማለት ይሄኛውን ክሊክ በማድረግ ማሳጠር ትችላላችሁ ማለት ነው። ማሳጠር ትችላላችሁ። ልክ አሁን እንደምታዩት በዚህ መልኩ አሳጥሮታል። ከታች አለ ያስመርጣችኋል። ሶ አይዘር አፕሎድ ዩር ዘ ሆል ዶክመንት ወይም ደግሞ እዚህ ጋር አምጣችሁ ኮፒ ፔስት በማድረግ በዚህ መልኩ ሳመራይዝ፣ ፓራፍራይዝ፣ ኤክስፓንድ ኤንድ ሾርት ማድረግ ትችላላችሁ። ሁለተኛው AI ቱል copy.AI ነው። ይሄንም ጉግል ላይ ሰርች ታደርጋላችሁ። ያው ሊንኩን ዲስክሪፕሽን ቦክስ የሁሎችንም አስቀምጣለሁ። ዘን ይሄኛውን ክሊክ እናደርጋለን። ጌት ኤ ዴሞ ወይም ደግሞ ትራይ ፎር ፍሪ የሚለውን ይሄን ክሊክ ማድረግ ትችላላችሁ። እነዚህ ከዚህ በፊት እኔ ስሰራበት የነበረ ነው። ሶ ይሄን ክሊር ማድረግ ወይም ደግሞ ኒው ቻት ብላችሁ እዚህ ላይ የናንተ ያው ተጠቀማችሁበት ስለማታውቁ በአዲስ ነው የሚከፍትላችሁ። ይሄን ክሊር ማድረግ ይችላልው ወይም ደግሞ አዲስ ቻት መክፈት ይችላልው። እዚህ ላይ አስክ ፎር ኤኒ ኩዌስቸን ነው። ማንኛውም ኩዌስቸን ኮንተንት ጀነሬት እንዲያደርግልኝ የሚፈልገውን ሜቢ ኢንትሮዳክሽን ሊሆን ይችላል፣ ስቴትመንት ኦፍ ዘ ፕሮብሌም ሊሆን ይችላል፣ ብቻ የምፈልገውን ኮንተንት የሶሻል ሚዲያ ሊሆን ይችላል። ስፔሻሊ ግን አርቲክል እና ኮንተንት ጀነሬት ለማድረግ ይጠቅማቸዋል። ሶ እሱን ትጠይቃላችሁ። ለምሳሌ የተወሰኑ ጥያቄዎችን ልጠይቀው። ፕሊዝ ራይት ዋን ፔጅ ስቴትመንት ኦፍ ዘ ፕሮብሌም። ስለ የትኛው ስቴትመንት ኦፍ ዘ ፕሮብሌም ነው? እዚህ ጋር በዳብል ኮት ውስጥ ታይትሉን ሰጥቻለሁኝ። ሶ ስለዚህ አሁን ካለው ከረንት ወይም ደግሞ ኤግዚስቲንግ ሲስተም ተነስቶ ያለውን ስቴትመንት ኦፍ ዘ ፕሮብሌም አናላይዝ እንዲያደርግልኝ ነው የምፈልገው፣ በአንድ ፔጅ እንዲሰራልኝ። ስለዚህ ከጻፍኩ በኋላ አታች አደርግለታለሁ። ብዙዎቻችሁ ጥያቄ ትጠይቃላችሁ። ሪሰርች ኩዌስቸን እንዴት ነው የሚወጣው? ኦብጀክቲቭ እንዴት ነው የሚወጣው ያላችሁ ጥያቄ ትጠይቃላችሁ። ለምሳሌ አሁን ያሉትን የተለያዩ ፔፐሮችን ስለ ብላክ ሆል ኤንድ ግራይ ሆል አታክ ኦፍ ሞባይል አድሆክ ኔትወርኪንግ አናላይዝ ከሰራ በኋላ በዚህ መልኩ ስቴትመንት ኦፍ ዘ ፕሮብሌሙን ጻፈው። እስከዚህ ማለት ነው 1 ፔጅ ነበር ያልኩት። እናንተ 2 ፔጅ ከሆነ 2 ፔጅ፣ 3 ፔጅ ከሆነ 3 ፔጅ ማለት ትችላላችሁ። ኤንድ ዘን ዘ ሪሰርች ኩዌስቸን ዛት ዊል ቢ አድሬስ ኢን ዚስ ስተዲስ አለና
ሶስት የሚገራርሙ ሪሰርች ኩዌሽኖችን አነሳልኝ። ከምን ተነስቶ? ከዚህ ከስቴትመንት ኦፍ ዘ ፕሮብሌም ተነስቶ። ይሄ እጅግ በጣም ለብዙዎቻችሁ ይጠቅማችኋል። ጀስት ስቴትመንት ኦፍ ዘ ፕሮብሌም ፎርሙሌት ለማድረግ ያውን ዝም ብሎ በልብ ወለድ አይደለም። ይሄን ስቴትመንት ኦፍ ዘ ፕሮብሌም የጻፈልኝ የተለያዩ ኤግዚስቲንግ ሲስተሞች አሉ ስለዚህ ታይትል ወይም ደግሞ ስለዚህ ሪሰርች ኦር ቴሲስ የተሰራ ከዛ ላይ ሰርፍ አድርጎ አናላይዝ ሰርቶ ነው ሰርቫይ ካደረገ በኋላ ዘን ያለው ኦን ታይም ቢንግ ስቴትመንት ኦፍ ዘ ፕሮብሌም ወይም ደግሞ ቻሌንጅ ይሄ ነው። and then based on this challenge ወይም ደግሞ based on this problem እነዚህ ሪሰርች ኩዌሽኖችን መነሳት አለባቸው። then at the end of this research የሚመለሱትም እነዚህ ጥያቄዎች ናቸው ብሎ the key research questions that will be addressed in these studies are: how can we enhance the security of AODV algorithm to detect and mitigate, እንዲሁም ደግሞ what are the potential impact of the network performance, and how can we propose the algorithm to be implemented and evaluated. አሁን ማለት እናንተ በዚህ ልክ ማለት ነው አብዛኞቻችሁ ሁላችሁም እያልኩ አይደለም በዚህ ልክ ሪሰርች ኩዌሽን ፎርሙሌት ላታደርጉት ትችላላችሁ። ዘን ስፔሲፊክ ኦብጀክቲቫችሁ ደግሞ to enhance to now the potential impact and also to design a system or to implement it and evaluate it ያላችሁ just ይሄንና ወይም ደግሞ ሪሰርች ኩዌሽናችሁን እና ስፔሲፊክ ኦብጀክቲቫችሁ ማፕ ነው የምታደርጉት። ስለዚህ ይሄ ለአብዛኞቻችሁ ይጠቅማችኋል። ኢንዘን as you have seen only is right to achieve the stated objective የትኛውን ኦብጀክቲቭ እዚህ ላይ ያለው ስቴትመንት ኦፍ ዘ ፕሮብሌም ሃንድል ማድረግ ነው የዚህ ሪሰርች ወይም ደግሞ ቴሲስ ሜን ኦብጀክቲቭ ወይም ደግሞ አይሙ። the following research activity will be conducted የሚከተሉት ሪሰርች አክቲቪቲዎች 1 2 3 በቃ በጣም በሚገርም ሁኔታ ማለት ነው the expected outcome of this research includes ብሎ ደግሞ እዚህ ላይ በሚገርም ሁኔታ ጽፎታል ማለት ነው። ይሄ በእርግጠኝነት ለብዙዎቻችሁ ይጠቅማችኋል ማለት ፖዚቲቭሊ ከተጠቀማችሁበት ማለት ነው። እናንተ ፎርሙሌት ያደረጋችሁትን ስቴትመንት ኦፍ ዘ ፕሮብሌም ኦብጀክቲቭ ሪሰርች ኩዌሽን እንዲሁም ደግሞ ስፔሲፊክ ኦብጀክቲቭ ከዚህ ጋር አመጣችሁ ኮምፔር ኤንድ ኮንትራስት አድርጉት ያለውን ልዩነት ለመረዳት ማለት ነው። በጣም ፕሮፌሽናል ስትሮንግ እና እንዲሁም ደግሞ አሳማኝ በሆነ መልኩ ነው እዚህ ጋር ፎርሙሌት እንዲሁም ደግሞ አርቲኩሌት የሚያደርግላችሁ ማለት ኢንዛን ሌሎች ኩዌሽኖችን መጠየቅ ትችላላችሁ። ጀስት ለማሳየት ያህል ነው። the second and the last question what I ask this AI tool: please list out the paper and article in the table including gaps, methodology, author, year, their finding and conclusion of 7 literature review and related works about the dual security based ad hoc እዚህ ጋር ታይትሉን ሰጥቻለሁኝ። ስለዚህ ታይትል ካሁን በፊት ያሉ ሪሌትድ ወርኮችን ወይም ደግሞ ሊትሬቸር ሪቪዎችን 7 ፔፐሮችን ይራቸውን አውተራቸውን የተጠቀሙት ሜቶዶሎጂ ዜር ፋይንዲንግ ሪዛልት ኤንድ ጋፑን በቴብል ምን አድርግልኝ አልኩት ዲስክራይብ አድርግልኝ ወይም ደግሞ ሊስት አውት አድርግልኝ ነው ያልኩትኝ። ዘን ይሄን አታች አድርግለታለሁ። አዝ ዩ ሃቭ ሲን ኦን በሚገርም ሁኔታ ይሄውን በጣም ለብዙዎቻችሁ ይጠቅማችኋል። ለምሳሌ ይሩን አውተሩን ሜቶዶሎጂውን ፋይንዲንግ ሪዛልታቸውን ጋፑን በደንብ በቴብል ማለት ነው ሳማራይዝ አድርጋችሁ 7-8 ሪሰንት የሚባሉትን ፔፐሮች ካስቀመጣችሁ ጀስት ሲጠይቋችሁ በጣም ነገሮች ሁሉ ሲምፕል ነው የሚሆንላችሁ። ይሄ ኤአይ ቱልም ዛት ማች ሄልፕ ያደርጋችኋል ማለት በጣም ሪሰንት የሆኑ ፔፐሮችን ልክ እንደምታዩትኝ ምን ብዬ ነው የጠየቅኩትኝ ፔፐር ኤንድ አርቲክል ስሙ ማለት ነው ዘን ጋፑ ዘን ሜቶዶሎጂ አውተር ኤንድ ይር ፋይንዲንግ ሪዛልታቸው ምን ይመስላል። ሶ የነሱ ፋይንዲንግ ሪዛልት ይሄ ነው። አውተር ኤንድ ይር በዚህን ዓመተ ምህረት ይሄ የተባለ ሰውዬ የተጠቀመው ሜቶዶሎጂ ይሄ ነው። የፔፐሩ ታይትል ይሄ ነው። ኤንድ ዘን ዜር ጋፕ ኢዝ ዚስ ዋን። ሶ ብላችሁ በቀላሉ ለማስረዳት እንደዚህ በቴብል ሪሰርች ፔፐራችሁ ላይ ሊትሬቸር ሪቪውን ወይም ደግሞ ሪሌትድ ወርኩን ብታስቀምጡ እጅግ በጣም ይጠቅማችኋል። ፕላስ ዛት እነዚህ ኤአይ ቱሎችም በዛ መልኩ ፔፐራችሁን እንድታዘጋጁ ይጠቅሟችኋል ማለት ነው። ያሉትን ኤግዚስቲንግ ፔፐሮች በራሱ ሰርፍ አድርጎ 7 ነበር ያልኩትኝ 7 ሪሌትድ ወርኮችንና ኤግዚስቲንግ ሲስተሞችን በዚህ መልኩ ፎርሙሌት አድርጓቸዋል። ብቻ በጣም ዘርፈ ብዙ ጥቅሞች ነው ያሉትኝ። የተለያዩ ሆምወርኮችን አሳይመንቶችን እንዲሁም ደግሞ ኮንተንት ጀነሬት ለማድረግ የምትፈልጉትን ለምሳሌ ሜቶዶሎጂ ከሆነ ሜቶዶሎጂ፣ ኢንትሮዳክሽን ከሆነ ኢንትሮዳክሽን፣ ባክግራውንድ ከሆነ ባክግራውንድ ከተለያየ ቦታ እስከነ ሪፈረንሱ ሰርፍ አድርጎ ያመጣላችኋል። እጅግ በጣም ይጠቅማችኋል ብዬ አስባለሁኝ። ለዛሬው እዚሁ ላይ ላቆም። አሁንም
ቪዲዮ እንዳይረዝምብኝ ስለምፈልግ ነው። ፓርት 3 ይቀጥላል። ሄዋን ነኝ። አሁንም በድጋሚ ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ ኖቲፊኬሽን ሳይን ተጫኑ። በፓርት 3 እስክንገናኝ መልካም ጊዜ። ባይ ባይ።